ሰላም እንዴት ናችሁ? ዛሬ የምናይ እንዴት ቻናላችሁን ኢዝሊ ፋይንዴብል እንደምታደርጉት ነው። ቻናላችሁን ኢዝሊ ፋይንዴብል ለማድረግ ዋናው ምንድነው? ኪወርዶችን መጨመር ነው ማለት ነው። ኪወርዶችን ለመጨመር ደግሞ ምን ታደርጋላችሁ መሰላችሁ? ወደ አካውንት አይከናችሁ ትሄዱና ከዛ በኋላ ዩቲዩብ ስቱዲዮ የሚል አለ። እሱን በአዲስ ታብ ልክፈተው። ዩቲዩብ ስቱዲዮ ውስጥ ገባው ማለት ነው። ከዛ እዚህ ውስጥ ምን የሚል አለ መሰላችሁ? ሴቲንግ የሚል አለ። ወደዛ ትሄዳላችሁ። ከዛ እዚህ ውስጥ ቻናል የሚል አለ። እዚህ ውስጥ እንደምታዩት ኪወርድስ ብሎ ያስገባችኋሉ። እንደምታዩት ዳግማዊ አባተ ሶፍትዌር ኢንጂነሪንግ ፕሮግራሚንግ ቴክኖሎጂ። አሁን የምሰራ ስለ ሶፍትዌር ኢንጂነሪንግ ስለ ፕሮግራሚንግ እና ደግሞ ስለ ቴክ ቪዲዮዎችን እንሰራለን ማለት ነው። እና ደግሞ ሎኬሽኔን ኢትዮጵያ አልኩት። የሚያውቀኝ ሰው ኢትዮጵያ ብሎ ይሄን ተጠቅሞ ሰርች ሊያደርገኝ ስለሚችል ኤዱኬሽን ቱቶር አልኩት። ዳግማዊ አባተ ያለው ዳግማዊ አባተ ኢንጂነሪንግ አልኩት። ፕሮግራመር አልኩት። አስቱ ሶፍትዌር ኢንጂነር አልኩት። አሁን እኔ ሶፍትዌር ኢንጂነር አይደለሁም። ተመርቄ እንኳን 5ኛ ዓመት ላይ ሶፍትዌር ኢንጂነሪንግ የሚለው ማድረግ አይሰጠኝም ማለት ነው። ቢያንስ 5 ዓመት መስራት አለብኝ። ነገር ግን ሰው ምን ብሎ ሰርች ሊያደርገኝ ይችላል ብላችሁ ነው እንጂ ማሰብ ያለባችሁ የሆናችሁትን ብቻ ሳይሆን ሰው እኔን በምን ያገኘኛል ብላችሁ ነው እዚህ ጋር የምታስገቧቸው። እንደዛ ነው እንጂ የሆናችሁት መሆን የለበትም። ሰው እናንተን ሊያስብ የሚችለውን ብላችሁ የምታስቡትን ነው እዚህ ጋር የምታስገቡት። የምንማርበትን ትምህርት ቤት አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እነዚህን ኪወርዶችን ጨመርኩ። ስለዚህ አሁን መጀመሪያ ይሄን ሳልጨምር ዩቲዩብ ላይ ሰርች ብታደርጉኝ አታገኙኝም ነበር። አሁን ግን ማግኘት ትችላላችሁ በቀላሉ። ሌላው ደግሞ ምንድነው ምን ትጨምራላችሁ መሰላችሁ? ለቻናላችሁ እዚህ ጋር አሁን ዮር ቻናል ብዬ ላሳያችሁ። ዮር ቻናል ውስጥ ትገባላችሁ። አካውንት አይከን ከእንትን ካላችሁ በኋላ ከዛ ከዚህ ጋር ከስተማይዝ ቻናል ትሉታላችሁ። እዚህ ጋር ቤዚክ ኢንፎ፣ እዚህ ጋር ዲስክሪፕሽን፣ የቻናላችሁን ዲስክሪፕሽን ታስቀምጣላችሁ። እነዚህ ሁለቱ ቻናላችሁን በቀላሉ ለማግኘት ይጠቅሟችኋል ማለት ነው። አይ ሜክ ቱቶሪያልስ ኢን ሶፍትዌር ኢንጂነሪንግ ፕሮግራሚንግ ኤንድ ቴክስ አልኩት ማለት ነው ቻናል ዲስክሪፕሽኑን። እና አሁን ድሮ እዚህ ጋር ሰው ዳግማዊ አባተ ብሎ ሰርች ካላደረገ በስተቀር አያገኘኝም ነበር። ነገር ግን አሁን ሰው ዳግማዊ አባተ ያለው ብሎ ሰርች ማድረግ ይችላል። አሁን የቻናል ስም እንደምታዩት ዳግማዊ አባተ ነው የሚል፣ ነገር ግን ያልኩት ዳግማዊ አባተ ያለው ነው። ነገር ግን ኪወርዱ ላይ ስላስቀመጥኩት ዳግማዊ አባተ እኔ እንደሆንኩ አውቆ ዳግማዊ አባተን አመጣልኝ። ወደ ቻናሌ ይሄው እየወሰደኝ ነው ማለት ነው። እንደዚህ አድርጋችሁ የቻናላችሁን ኢዝሊ ፋይንዴብል በሰዎች ማድረግ ትችላላችሁ ማለት ነው። ሌሎችም ስለ ዩቲዩብ ቻናል ምን ማድረግ እንደምትችሉ የተለያዩ እንዴት አፕሎድ እንደምታደርጉ ቪዲዮዎችን ታግ እንዴት እንደምታደርጉ የመሳሰሉትን ተምኔሎች እንዴት እንደምትሰሩ ፕሌሊስት የሰራሁት አለ። እሱን ማግኘት ትችላላችሁ ማለት ነው። በስተቀኝ ራስጌ ላይ አስቀምጥላችኋለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁን በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ድረስ ሰላም ሁኑ።